ጤና ይስጥልን እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም ከባድ በሚባሉ የወንጀል አይነቶች ለተከሰሱና በገንዘብ ጠበቃ ማቆም ለማይችሉ ዜጎች የተከላካይ ጠበቃ በመንግስት ይቆምላቸዋል። የአይነቱ ሂደት ፍትህ እንዳይዛነፍ ከፍተኛ ሚና እንዳለውም ይነገራል። የአማራ ክልል ጠቅላይ ፍርድ ቤት በተከላካይ ጠበቃ ጽንሰ ሀሳብ ዙሪያ ለባለድርሻ አካላት ስልጠና ሰጥቷል። ጀማል ኢማም ተጨማሪ ዘገባ አለው። ተከላካይ ጠበቃ በወንጀል ውስጥ ገብተው የሚገኙ ሰዎች በተከሰሱ ጊዜ ገንዘብ ከፍለው ጠበቃ ማቆም የማይችሉ ተከሳሾች በመንግስት የሚወከልላቸው ጠበቃ ማለት ነው። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በተከላካይ ጠበቃ ጽንሰ ሀሳብና አተገባበር ላይ ያተኮረ ስልጠና ለዘርፉ ባለሙያዎችና የስራ ኃላፊዎች በደሴ ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። ሰልጣኞችም በተከላካይ ጠበቃ ዙሪያ የተሰጠው ስልጠና ጥሩ እንደነበር አንስተው የተከላካይ ጠበቃ መኖር ፍትህ እንዳይዛነፍ ሚናው የጎላ መሆኑን አንስተዋል። ፍትህ እንዳይዛባ ሲባል መንግስት በህገ መንግስቱ አንቀጽ 20 ላይ ያስቀመጠው በክልሉ ህገ መንግስትም አንቀጽ 20 ንዑስ 5 ላይ ያስቀመጠው ግዴታ አለ። ይህንን ግዴታ ለመወጣት ሲባል ፍትህ የሚዛባ መሆኑ ሲታወቅና አስቸጋሪ መሆኑ ከባድ ወንጀሎች ላይ የመንግስት ተከላካይ ጠበቃ እንዲቆም ህጉ ያዛል። ሶ ይህንን ደግሞ ጠቅላይ ፍርድ ቤት እንደ አንድ ስትራክቸር የተከላካይ ጠበቃን በስሩ አድርጎ ይዞ ስላለ ይህንን ደግሞ አፎርደብል ለማድረግ ከተለያዩ ባለድርሻ አካላት ጋር መገናኘት በየጊዜው ስልጠናዎችን ይሰጣል። የዛሬ ስልጠናም የተካሄደው ይህንኑ አቅም ለማሳደግ በሚልና ወረዳዎች እንዲሁም ዞኖች ያሉበትን ሂደት ለመፈተሽ በሚል ነው። ስልጠናው በጣም ጥሩ ነበር። መንግስት በሪሰርች ደረጃ፣ በገንዘብ ደረጃ፣ በእውቀት ደረጃ በርካታ አቃቢ ህጎች አሉት። በጀት አለው፣ ፓወርፉል ነው፣ አቅሙ አለው። ሶ እውነትን ፈልጎ የማግኘት ተጠርጣሪ ነው አሊያም ተከሳሽ ነው የሚለውን ሰው በቀላሉ ወንጀለኛ የማድረግ አቅሙ አለው። ሶ የእኛ ተቋም ደግሞ የተከላካይ ጠበቃ ኮንሴፕት አምጥቶ ይህንን ተከላካይ ጠበቃ አቁሞ አላግባብ በህግ የሚጠየቁ ሰዎች እንዳይኖሩ ጥፋት ያጠፋ ሰው መጠየቅ አለበት፣ ግን ያለ ጥፋቱ እንዳይጠየቅ እንዲሁም ደግሞ የሚጠየቅም ሆኖ ነገር ግን ደግሞ ሊጠየቅበት በማይገባ አንቀጽ ደግሞ እንዳይጠየቅ፣ ማቅለያዎች ሊቀሉለት የሚገባው በአግባቡ እንዲቀሉለት፣ በአግባቡ ሊከብ አላግባብ እንዳይከብድበት እነዚህን የተከላካይ ጠበቃ ኮንሴፕት በጣም ወሳኝ ነው። የተከላካይ ጠበቃ ሚና በተለይ በወንጀል ጉዳዮች ላይ ነው ያው ተከላካይ ጠበቃ የሚቆመው። ሚናው ከፍተኛ ነው። በተለይ ለአንዳንድ ጉዳቶች ተጋላጭ የሆኑ ማህበረሰብ ክፍሎች ለመጠበቅ ማለት ነው። ተጋላጭ እነዚህ ማን ናቸው ሲባል ለምሳሌ ህጻናት ሊሆኑ ይችላሉ፣ አረጋውያንና በተለያየ በማይድን በሽታ የተያዙ ሰዎች ራሳቸውን ሊከላከሉ ይችላል ተብሎ አይገመትም። ስለዚህ ፍትህን እንዳይጓደል ለማድረግ በእነዚህ ሰዎች ተከላካይ ጠበቃ ይቆማል። የሚቆምበትም የራሱ መስፈርት አለው፣ ህጎች አሉት እና ከባድ ወንጀሎች ሲሆኑ እነሱን ለመጠበቅ ተከላካይ ጠበቃ ይቆማል። ስልጠናው ጥሩ ነው። በተሻለ መልኩ ደግሞ ከዳኞችን ማካተቱ የተዘነጉ ነገሮች እንድናስታውስ አንዳንዴም ደግሞ አዲስ ነገሮች እንድንጨምር የረዳን ስልጠና ነው። በተጨማሪነት ብዙ ጊዜ እነዚህ ጉዳዮች የሚታዩት ከፍተኛ ፍርድ ቤት ላይ ነው ተከላካይ ጠበቆች የሚመደቡት። ወረዳ ፍርድ ቤቶች ላይ ብዙ ተከላካይ ጠበቃ የለንም። ስለዚህ ከዚህ አንጻር ተከላካይ ጠበቆችን የምናስቀርብበትን መንገድ በግልጽ ያብራራልን ስለነበር የተሻለ ስልጠናና የተሻለ እውቀት አግኝተንበታል። ለሁሉም የወንጀል አይነቶች ሁሉ መንግስት የተከላካይ ጠበቃ አያቁምም የሚሉት የቀድሞ የአማራ ክልል ጠቅላይ ፍርድ ቤት ዳኛ ጸጋይ ወርቃየሁ ከባድ ለሚባሉ የወንጀል አይነቶች ጠበቃ የማቆሙ ስራ አሁንም እየተተገበረ መሆኑን ያነሳሉ። በተወሰኑ ጉዳዮች ላይ ብቻ ነው እንግዲህ ጠበቃ የሚያቆመው። ከባድ ወንጀል የሚባሉት የሰዎች ነጻነት ወይም ህይወታቸው አደጋ ውስጥ የሚወድቅበት ሊፈጸም በሚችልበት ከባድ ወንጀሎች ላይ ብቻ ነው። ቢኮዝ የሪሶርስ ጥያቄ አለ። ሪሶርስ በጣም ውሱን ነው። ስለዚህ ለሁሉም ወንጀል ለማቆም አይቻልም። መንግስት ይህንን ማድረግ አይችልም። በሌላ በኩል ደግሞ የተከሰሱ ሰዎች መብት ደግሞ መጠበቅ አለበት። ሁለቱ ባላንስ ማድረግ አለባቸው። ይሄ የዲው ፕሮሰስ ራይት የምንለዋለ ና ስለዚህ እሱ መጠበቅ አለበት፣ ግን ደግሞ የመንግስት ደግሞ ሊሚትድ የሆነ አቅም አለ። ይህን ማጣጣም ያስፈልጋል። ስለዚህ ከባድ ወንጀሎች ናቸው በሚባሉት ላይ መንግስት ራሱ ጠበቃ ያቆምላቸው ና ይከራከራል። ይሄ እየተሰራበት ነው ያለው። የተከላካይ ጠበቃ ማቆም ብቻውን ግብ ባለመሆኑ ተገቢና ጥራቱን የጠበቀ አገልግሎት መስጠት ላይ በትኩረት መሰራት እንደሚኖርበትም ባለሙያው ያብራራሉ። ችግሩ ምንድን ነው? በተከላካይ ጠበቆች የሚሰጠው አገልግሎት ምን ያህል ኤፊሽንት ነው? እሱ ነው ዋናው ነገር፣ እሱ ነው። ስለዚህ በከባድ ወንጀል ገብተው የተገኙ ሰዎች የተከላካይ ጠበቃ ሊቆምላቸው ይችላል። የሚቆምላቸው የገንዘብ አቅም የሌላቸው መሆኑ ሲታወቅ ነው። በሚቆምላቸው ጊዜ ግን ጠበቃ ማቆሙ ብቻውን የተከሳሾችን የዲው ፕሮሰስ መብት ይጠብቃል ማለት አይደለም። የተከሳሾችን ወክሎ በሚከራከር የመንግስት ጠበቃ
ኮምፒተንት የሆነ አገልግሎት ተገቢ የሆነ ጥራት ያለው አገልግሎት መስጠት አለበት። ለዛ ግን መሰልጠን ይጠይቃል፣ ለዛ ግን ማወቅ ይጠይቃል። ሶ ያንን ማድረግ ሲችል ነው በትክክል ትርጉም ባለው መንገድ የተከሰሱ ሰዎችን የመደመጥ መብት ማክበር የሚቻለው፣ የፍትሃዊ የክርክር ሂደት እንዲኖር ማድረግ የሚቻለው ያ ሲሆን ነው። ስለዚህ ይሄ ጉድለት አለ፣ እሱን ለመሙላት ነው እንግዲህ አሁን ትሬኒንጎችም የሚሰጡ። ወሎ ዩኒቨርሲቲ ሂውማን ብሪጅ ከተሰኘ ዓለም አቀፍ ተቋም ጋር በመተባበር ላቀስታ ሆስፒታል 11.5 ሚሊዮን ብር ግምታዊ ዋጋ ያላቸው የሕክምና ቁሳቁስ ድጋፍ አደረገ። ዩኒቨርሲቲው በሰሜኑ ጦርነት ጉዳት የደረሰባቸውን የሕክምና ተቋማት መልሶ ከመገንባት አኳያ ከአጋር ድርጅቶች ጋር በመሆን በርካታ የድጋፍ ስራዎችን እያከናወነ ይገኛል። ፊኒክስ አየሎም። በሰሜኑ ጦርነት ምክንያት ውድመት ከደረሰባቸው ተቋማት መካከል የአቀስታ ሆስፒታል አንዱ ነው። በጦርነቱ ጉዳት የደረሰባቸውን የህክምና ተቋማት መልሶ ከመገንባት አኳያ ወሎ ዩኒቨርሲቲ ከተለያዩ አጋር ድርጅቶች ጋር በመተባበር በርካታ የድጋፍ ስራዎችን ሲያከናውን ቆይቷል። ዩኒቨርሲቲው ሂውማን ብሪጅ ከተሰኘ ዓለም አቀፍ ተቋም ጋር በመተባበር ለአቀስታ ሆስፒታል 11.5 ሚሊዮን ብር የሚገመት የህክምና ቁሳቁስ ድጋፍ አድርጓል። የአቀስታ ጠቅላላ ሆስፒታል ተወካይ ዶክተር የሱፍ ሂማም ሆስፒታሉ ከ1.5 ሚሊዮን በላይ ለሚሆን የህብረተሰብ ክፍል አገልግሎት እንደሚሰጥና ከጊዜ ወደ ጊዜ ተደራሽነቱን እያሰፋ ያለ ሆስፒታል መሆኑን ጠቅሰው የተደረገላቸው የህክምና ቁሳቁስ ድጋፍ በአይነቱ ለየት ከማለት ባለፈ ሆስፒታሉ በህክምና ግብዓት አለመሟላት ምክንያት የነበረበትን ጫና በከፍተኛ ሁኔታ ሊያቃልል እንደሚችልም ተናግረዋል። ተኝቶ መታከሚያ አልጋዎቻችን ውስን ከመሆናቸው የተነሳ አድሚት አድርገን ማከም ያለብንን ራሱ ወደ ደሴ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እንልካለን ማለት ነው። እና እንደገና ደግሞ በወጥነት የሌላቸው ማለት በቋሚነት እነዚህ የህክምና ግብአቶች አለመኖራቸውም ደግሞ ሌላ ጥረት ነው። እና ለዛ ደግሞ እነዚህ አሁን የተሰጡ ድጋፎች እጅግ በጣም ጠቃሚና አገልግሎትን የሚያሳልጡ ናቸው። የጤና ተቋማት በጦርነት ምክንያት ከፍተኛ ጉዳት ደርሶባቸው ነበር ያሉት የወሎ ዩኒቨርሲቲ የማህበረሰብ አገልግሎትና ስልጠና ዳይሬክተር ዶክተር ጌታቸው ጉግሳ እነዚህን የህክምና ተቋማት መልሶ ለመገንባት ዩኒቨርሲቲው ውጭ ሀገር ካሉ ግብረሰናይ ድርጅቶች ጋር በመነጋገር የጤና ተቋማትን እያቋቋመ እንደሚገኝ ገልጸው የተደረገው ድጋፍ ሆስፒታሉ ከዚህ በፊት ይገለገልበት ከነበረው ቁሳቁስ የተሻለና ዘመናዊ ስለመሆኑም ተናግረዋል። ዩኒቨርሲቲው የራሱን መልሶ የማቋቋም ስራ እየሰራ መሰል ተቋማትንም ደግሞ የሚቋቋምበትን ሁኔታ ውጭ ሀገር ካሉ ግብረሰናይ ድርጅቶች ጋር በመጻጻፍ የጤና ተቋማትን እያቋቋመ ይገኛል ማለት ነው። ከዚህ በፊት የደሴ ሆስፒታልን፣ የቦሮ ሆስፒታል፣ የደላንታ ሆስፒታል፣ የኮን፣ የቆቦ፣ የሳይንት አጅባር እንደዚሁም ደግሞ የጃማ ሆስፒታሎችን ድጋፍ አድርጓል ማለት ነው። ድጋፍ ሲባል ግን ቀድሞ ሆስፒታሎች ሲሰሩበት በተሻለ ሁኔታ ሊያሰሩ የሚችሉ ዘመናዊ መሳሪያዎችን ከሂውማን ብሪጅ ከተባለ ግብረሰናይ ድርጅት ጋር በመተባበር እያቋቋመ ይገኛል ማለት ነው። የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር መንገሻ አየነ የአቀስታ ሆስፒታል መልሶ ግንባታ የዩኒቨርሲቲው አንዱ ተግባር መሆኑን ገልጸው ከሂውማን ብሪጅ የተገኘው የሕክምና ቁሳቁስ ድጋፍ ሆስፒታሉን አሁን ካለበት አንድ ደረጃ ከፍ ሊያደርገው እንደሚችልም ገልጸዋል። ለዚህ ሆስፒታል ለማደራጀት ከሂውማን ብሪጅ ጋር በትብብር ያገኘነው ቁሳቁስ በጣም ዘመናዊ ቁሳቁሶች ናቸው። ምናልባትም አቀስታ ሆስፒታልን ወደ አንድ ደረጃ አሁን ካለበት ወደሚቀጥለው ደረጃ ሊያሳድግ የሚችል ነው። በዋጋ ደረጃ ሲተመኑ ምናልባት ወደ 12 ሚሊዮን 11.5 ከ12 ሚሊዮን ብር ሊወስዱ የሚችሉ ቁሳቁሶችን ነው ያገኘ ነው። አይ ቲንክ እንግዲህ ይሄ ቁሳቁስ በዛ ሆስፒታል ተደራጅቶ ሲገባና ወደ ስራ ሲውል በተለይ በዞናችን ያለውን የጤና ሽፋን እንዲሁም የህብረተሰባችን የጤና ችግር በመፍታት ረገድ በጣም ጠንካራ አስተዋጽኦ ያደርጋል ብለን እናስባለን። በተለይ የኦአር ቴብሎች እዚህ የህክምና ቁሳቁሶች ጋር አብረው መገኘታቸው ለአቀስታ ሆስፒታል ትልቅ ትርጉም ይኖረዋል ብለን እናስባለን። በደሴ ከተማ ገራዶ የሚገኘው የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ባለፉት 11 ወራት ከ206 ሚሊየን ብር በላይ ሽያጭ ማከናወኑን አስታውቋል። ድርጅቱ ከ71 ሚሊየን ብር በላይ ትርፍ ያስመዘገበ ሲሆን ከ560 ቶን በላይ ጥሬ ዕቃ ከውጭ ሀገር እያስገባ ይገኛል። ከድራሊ ተጨማሪ አለው። የፕላስቲክ የውሃ ማስተላለፊያ ቧንቧ
በተለያየ መጠን ያመርታል። ለጠብታ መስኖ የሚያገለግሉና የችግኝ ማፍሊያ ፕላስቲክ ከረጢቶችንም እያመረተ ይገኛል። የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት በደሴ ከተማ ግራዱ አካባቢ የሚገኘው ፋብሪካው በሰሜኑ ጦርነት ከደረሰበት ውድመት በራሱ አቅም በማገገም የተጠቃሚዎችን ፍላጎት ለማርካት እያመረተ ይገኛል። ፋብሪካው ባለፉት 11 ወራት ጥሩ ሽያጭ ያስመዘገበ ሲሆን ሰራተኞች የፋብሪካውን ውጤታማነት ለማስቀጠል ጥራት ያለው ምርት እያመረቱ እንደሚገኙ ተናግረዋል። በአመራረት ሂደት ድርጅታችን ቨርጅን የሆኑ 100% ቨርጅን የሆኑ ጥሬ እቃዎችን እንጠቀማለን። የጥሬ እቃ ጥራት ማስጠበቂያ ለላብራቶሪ ስራዎችን እንሰራለን። ምርቶቻችን የኢትዮጵያ ተስማሚነት የጥራት ተስማሚነት ሰርቲፋይድ የሆኑ ናቸው። ጉዳት ነበረ ፋብሪካው ላይ። ከዛ ጉዳት ተነስተን ያለምንም እገዛ እንደምታዩት 3 ማሽን በስራ ላይ ነው ያለው። ይሄኛው ላይን የመጀመሪያው ላይን ይባላል። ከ250 እስከ 630 ትልቁ የማምረት እንት ነው ያለው እዚህ ጋር ነው ያለው። ቀጥሎ ያለው እቺ መሃል ላይ PVC ነች። PVC ነው የምናመርተው። ይሄኛው ከባለ 16 እስከ 63 የምናመርተው HDPEዎች ናቸው። ይሄ መጀመሪያውም ያኛው የመጨረሻው ደግሞ ከ75 እስከ 250። ሽፍቱ ያው አዳር የሚሰራል። ከጧት ሽፍት 1 ሰዓት ይገባል። እስከ ሌሊቱን ማሽኑ አይቆም። ሰራተኞቹ እየተቀያየሩ በዛ ደረጃ ነው መስራት። ደንበኞች በማንኛውም ሰዓት የስልክ ኮሙኒኬሽን አለን ከኛ ጋር። በዛ መሰረት የሚፈልጉትን የምርት አይነት የምርት መጠን በሚፈልገው ጊዜ ማቅረብ ስራ እንሰራለን። ያው እነዚህ ውስጥ ያሉት ምርቶች በአብዛኛው በውሃ አገልግሎቶች በጣም ተፈላጊ ናቸው። በማህበረሰቡ ዘንድ እንዲሁም በተለይ በግሉ ዘርፍ ኮንስትራክሽን ላይ የውሃ ግንባታ ላይ የተሰማሩ የግል ነጋዴዎች እነሱም የነዚህ ምርቶች ሙሉ ለሙሉ ተጠቃሚዎች ናቸው። የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ዋና ስራ አስኪያጅ አቶ በረደድ ተሰማ ፋብሪካው ባለፉት 11 ወራት ከ206 ሚሊዮን ብር በላይ ሽያጭ አስመዝግቧል ብለዋል። እቅዳችን 218 ሚሊዮን መድረስ ነበረ። ወደ 206 ሚሊዮን በ11 ወር ውስጥ 206 ሚሊዮን ሽያጭ እቅዳችንን አሳክተናል። ወደ 94.5% ለማሳካት ችለናል። የትርፍ አፈጻጸማችንም ሲታይ በ11 ወሩ 77.2 ሚሊዮን ትርፍ እናተርፋለን ብለን 71.8 ሚሊዮን ትርፍ ማትረፍ ችለናል በዚህ 11 ወር ውስጥ። የዚህም አፈጻጸሙ ሲታይ 79.9% ነው። ጥሩ አፈጻጸም ነበር የነበረው። ይህም ገና ተሰብሳቢው ከ89 ሚሊዮን ብር በላይ ተሰብሳቢ ገና ገቢ ባልሆነበት ያንን ሳልጨምር ነው የምገልጽልህ። 2016 በጀት ዓመት ፋብሪካው ከውድቀት የተነሳበት ዓመት እንደነበረ ነው ዋና ስራ አስኪያጁ የሚናገሩት። የ2016 ዓመተ ምህረት አፈጻጸማችን ጎሽ ሜዳን ከሞት ወደ ህይወት የመለሰ ነው። አንደኛ 7 ማሽኖች የተበላሹ ነበሩ። 3 ማሽኖችን በአጭር ጊዜ በመጠገን ወደ ስራ በማስገባት በሙሉ አቅማችን 24 ሰዓት በማምረት በተለይም ደግሞ የገበያ ፍላጎቱ ከፍተኛ ስለነበረ ምርትና አገልግሎታችን ከሰቆጣ ጀምረ እስከ ሰሜን ሸዋ ድረስ ኦሮሚያ ድረስ እየላክን ነው። የአፋር ክልል ድረስ እንልካለን። ከሚኒስትር መስሪያ ቤቶች መጥተው ይገዙናል። መንግስታዊ ያልሆኑ ድርጅቶች፣ የመንግስት ልማት ድርጅቶች፣ ግለሰቦች ሁሉ ጥራት ያለው ምርትና አገልግሎትን ከኛ እያገኙ ያሉበት ሁኔታ ነው ያለው። ፋብሪካው ለበርካቶች የስራ እድል ፈጥሯል ያሉት አቶ በረደድ ጥራት ያለው ጥሬ እቃ ከውጭ ሀገር እያስገቡ እንደሚገኙም ጠቁመዋል። ፋብሪካው አሁን ባለበት ደረጃ 68 ሰራተኞች ነው ያሉት። በሙሉ አቅሙ ማምረት ሲጀምር ወደ 264 ሰራተኞችን መሸከም ይችላል። ጊዜያዊ ሰራተኛ ከ2500 በላይ ጊዜያዊ ሰራተኞችን የስራ እድልም የፈጠረበት ሁኔታ ነው ያለው። ይሄ ጥሬ እቃ የሚመጣው የነዳጅ አምራች ከሆኑ ሀገሮች የነዳጅ ተረፈ ምርት ነው። በዶላር ነው የሚመጣው። 561 ቶን ወደ 34 ኮንቴነር ነው አሁን እያስወረድን ያለ ነው። ይሄ ለ2017 ዓመተ ምህረት የቅድመ ዝግጅት ምዕራፍ ነው። የ788,400 ዶላር ወደ ብር ሲመነዘር ወደ 45 ሚሊዮን ብር የሚሆን ጥሬ እቃ ነው እያስመጣን ያለ ነው። የምናስመጣው በዓለም አቀፍ ደረጃ በጥራት የተመሰከረለት ቡርጂ የተባለ ካምፓኒ ነው የምናስመጣው። ጥራት ያለው ጥሬ እቃ ነው። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።